እኛም ደስ ብሎናል። እሺ ወዳችኋለሁ። እኛም እንወድሻለን። ከሁሉ በላይ ደግሞ እግዚአብሔር ሰውን ሁሉ ይወዳል አይደለ? ለዚህ እግዚአብሔር እንደሚወዳችሁ መንገር ፈልጋለሁ። እግዚአብሔር ይወዳችኋል። እሺ እግዚአብሔር ይወዳችኋል። ወደፊት ትልልቅ ደረጃ ላይ ደርሳችሁ እንደማገኛችሁ እርግጠኛ ነኝ። አሁን እንዴት እንደምታሳልፉ እስኪ ንገሩ። የሴት ነው የምትተኙት? ያው ውጪ ነበርን። ፈጣሪ ብሎልን ቤት ገባን። ቤት ተገኘላችሁ? ቤት ተከራይቶልን እዚህ ዶክተር አቢኔዘር ይባላል። እሱ ተከራይቶልን አሁን እየኖርን ነው። ያው ስራም ቀስ እያልን ጀምራስበናል። አሁን በምንድን ነው እንድናሰራችሁ እንዲያግዛችሁ ሰው የምትፈልጉት? አሁን ሰው ትፈልጉ? ያው በሊስትሮ ምናምን ጃብሎ ምናምን ሱቅ በደረቴ ማለት ነው። እንደዛና ብንሞክር በጣም ደስ ይለናል። ስንት አመት ነው አንተ? እኔ 15 ሁኛል። ሰኔ 30 ሁን 15 ሁኛል። አንተስ ምንድን ነው የምትፈልጉት? አሁን ሰው በምን ላግዛችሁ ይላል? ስራ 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 ምንድን ነው እኮ ነው የተባለው? ስራ ምንድን ነው ተባለው? እንዲያከ ነው። የት ነው የምታድሩት? እኛ ቤታውን ገብተናል። አሁን የተባለው ቦታ ገባችሁ? ሁላችሁም ሁላችሁም እዚህ ውስጥ ያለው ሰው በሙሉ ገብቷል? አሁን ኧረ ጥሩ ጥሩ ነው። ስለዚህ አሁን ስራ ለመጀመር ተዘጋጅታችኋል። እግዚአብሔር ይባርካችሁ፣ እግዚአብሔር ያሳካላችኋል። እሺ እኛ በጣም እንወዳችኋለን፣ እንጠይቃችኋለን፣ እየመጣን እናገኛችኋለን። እግዚአብሔር በረዳን መጠን እንደ እናት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እልዬን ደብቆ አጎረሰኝ። እንደ እናት ሆኖ አሳደገኝ፣ እንደ አባት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እልዬን ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይበጃል። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይበጃል። ስላዳመጣችሁኝ አመሰግናለሁ። ስሜ እንደማገኝ ይባላል። ዛሬ አዛሉ ሰላገኛት ደስ ብሎኛል። ሜዳ 16 ሜዳ አብረን ነበር። ልብስ ምናምን ነገር ተገዝቶልን ከእሷ ጋር የሚገርም ቆይታ ነበር ያደረግነው። አሁን እሷን ትንሽዬ ጥያቄ በመጠየቅ ላዘጋት ነው። እንጠይቃት። ከእኛ ጋር ባደረግሽው ቆይታ ምን ተሰማሽ? እንዴ በጣም ደስ አሁን ደግሞ ምሳ ልንበላ ነው። በጣም ደስ ብሎኛል። ያ አሁን ዳርፉር ምግብ ልንበላ ነው። እስኪ ከዛሬ በኋላ ተመልሽ መቼሽ ትመጫለሽ? በደንብ ነው የምመጣው። ሰብሊን በዚህ አጋጣሚ ማመስገን እፈልጋለሁ። እናንተ የእሷ ልጆች ናችሁ፣ አሁን ደግሞ የኔም ሆናችሁ ማለት ነው። እሺ እስከ ዛሬ ድረስ የሚያስደነግጥ ጥያቄ ጠየቀሽ ሰው እስቲ ልነግሪኝ ትችያለሽ? የሚያስደነግጥ ጥያቄ ሳይሆን በጣም መመለስ የማልፈልገውን ጥያቄ አስጨንቃ ሰብ ይጠይቀኛል። ቼ እናንተነት። እሺ ያው ሚስጥር ነው መቼሳ። ሚስጥር አይነገር። እሺ የሚያስለቅስስ ጥያቄ ትጠይቃለሽ? እስቲ እሱ ተነግሪናለሽ ምን እንደሆነ እኛ ንበልጭ ጥያቄውን መንገር ይከብዳል ግን ተጠይቀኝ።
ጠንቅቄ አውቃለሁ ማለት ይሁን በሆነ ምንድነው መከራም አይባልም በቃ ተግዛብት ውስጥ ስቃይም አይደለም ግን የሆነ ፈተና ውስጥ ያለፍኩበት ሰዓት ስጠየቅ እንባይ መጥቶ ምናምን ያውቃል እና ያን ነው ለሚሊየን ብር ብነግሪ እንደስ ለሚሊየን ነው ማን አለ ራሳችሁ ናችሁ ይሄን ለካ የተላከለት ነው አሳሰባችሁ በጣም አሳስባችኋል የከብር እሱ ቦታ ቦታ ትዞታል የሚገርመው ነገር ለካ ለኛ አስተርፎ ቦታ የለም በዛ አጋጣሚ ካሉ አጠይቂልን እስቲ ቀስ ብለን እንዲያውጣጣ ነው የሚሄዳለን ይሞክራል እሺ አመሰግናለሁ እኔም በጣም አመሰግናለሁ ቴንክ ያ በእኔ በኩል እሷን አግኝቼ ጥያቄ እስከዛሬ መጠየቅ የፈለግኩትን ጥያቄ ጠይቂያታለሁ በጣም ነው የማመሰግነው አዛለሁ ስሜ ኤርሚያስ ይባላል ያው ዛሬ አዛሉን ስላገኘናት በጣም ደስ ብሎናል ያው ካንቺም ጋር የነበረን ቆይታ ፈታ ነበር ልብስም ተሰጥቶናል እና ራህዬ ነው እና አዛሉን ያው አንዳንድ ጥያቄ ልጠይቃት እሺ እሺ ጠይቀኝ እሺ ስታርጊ ምን መሆን ትፈልጋለሽ እባክህ ሌላ የለ ሌላ እሺ ሌላ ያው እኛን ስላገኘሽ ምን ተሰማሽ? ይህ ደስ ይላል። አዎ ተናግረሻል ለወይኔ ረስቼው ምን እሺ በቃ ደህና ደር አመሰግናለሁ አንተ ደህና ደር እንዴ ምሳ ሰዓት ላይ ምሳልን በላ ነው እንዴ ወይኔ በቃ አንድ ሁለት ጎረስ አርገን ያው በቃ አንቺ እንዴት አደርሽ? እግዚአብሔር ይመስገን እና ያው ከኛ ጋር የነበረሽ ቆይታ አንቺንም ያው እዚህ ስላገኘንሽ በጣም ደስ ብሎናል ያው እነሱም በጣም ደስ ብሏቸዋል እኔም ደስ ብሎኛል ያው እህታችን ሰብልዬ ናትና ወዬ ሰብላለም ያው እሷ ምናምን አዛሩ ትመጣለች ስትለን እሸት መስሎን ነበርና ያው አንቺን ስላገኘንሽ ያው በጣም ደስ ብሎናል በበኩላችን በጣም ደስ ይላል ሌላ ቀን ደግደም በስስራት አው በሰፊው በተዘጋጅቼ አው እሺ ድጌ ባለ 10 ተመልሼ እመጥቻለሁ አሁን ደግሞ የመጣሁትን ቀልድ ልነግራችሁ ነው የኛ ሀገር መሪና የአሜሪካ መሪ ምናምን ነገር በስልክ ተገናኝተው ከዛ በኋላ ለምን እኛ ሀገር መተህ ምናምን ነገር ሀገሪቷን ያጎበኝልን ምናምን ብሎ የአሜሪካው ፕሬዝዳንት ይጠሯል ማለት ነው የኛ ሀገር ፕሬዝዳንት በቃ እሺ መጣለሁ ምናምን ብሎ ሄደና የኛ ፕሬዝዳንት ምናምን ነገር ሁለቀ ምናምን እንደቆየ ቃለ መጠይቅ ይደረግልሃል ምናምን ነገርና ቃለ መጠይቁን የምታደርገው ሾር ቤት ገብተህ ምናምን ነገር የራሱ ሲስተም አለው ምናምን ተባለ እሺ አለ ከዛ ትቀድማለህ እሺ ልቅደማለህ አረ ቅደም ምናምን ነገር በቃ እንደ ኢትዮጵያዊነታችን ቅደም አሜሪካዊን አስቀደመውና አሜሪካዊ ሾር ቤት ውስጥ ገባና አንድን ሲነካ ልብሱን ወደቀ ሁለት ሲነካ ሳሙና እና ነገር ቀቦ ሶስት ሲነካ ሳሙና እና ነገር አራት ሲነካ ልብሱን አለበሰው አምስት ሲነካ መድረክ ላይ ምናምን ቀርቦ ለሁለት ሰዓት ያቀልድ ምናምን ነገር ያቀልዳል ያገሪቱ ምናምን ነገር ሁኔታ እና ነግሯቸው ከዛ በሀገራችን ላይ የመጣ ትልቅ እንግዳ አለና እሱ በመድረክ ላይ ልጋብዝላችሁ ምናምን ብሎ የኛን ፕሬዝዳንት ይልኳል ከዛ የኛ ፋራ ገባልሽና አንድን ሲነካ ልብሱን ሁልቅ አረገበት በድንጋጤ አምስት ነው ይነካ ለራቁት መድረክ ላይ ቁጭ ምንድነው ምናምን ነገር ሲባል አረ እኛ ኢትዮጵያውያኖች ድሮ እንደዚህ ነበርን ከሸረሪት አይተን ነው ልብስ የሰራነው አንድ ላይ ቮልስ ገዝተን እየመጣ ምናምን ነገር ከዛ እነዚህ ምናን አላቃቸው ነበር ያኔ በቃ አዲስ አበባ ገና እንደመጣ ለመምጣት ያሰብኩ ከሰንዳፋ ከዛ እየመጣ ያለ ግማሽ መንገድ ላይ ድረስ ነዳጅ አላነገብኝ በዚህ ማንንም የለም ማለት ነው ነዳጅ ከዛ በኋላ እንዳጋጣሚ ይሆን ይችላል ላማኑን አንአልብ ምናን ነገር መኪናን አደረጋጅ ውስጥ ምናን ጨምሬ ልክ ሙከራታሉ ተነሳችልኝ ማለት ነው ከዛ በቃ ደስ ብሎ ምናን ይይኩና እነዚህ ኳላ ኒርሚያስ ብርጭቆ ይዞ ይሮጣል እንዴ ምንድነው ምናን ብዬ ዞርላለሁ በጭስ መውጮ ወርጎ እየፈሰሰ ያው ሙስሊማን ነገር በእስራኤል ሀገር ላይ ምናን ነገር በዛ ወንድ ልጅ ምናምን ከተወለደ ይገደል ምናምን ተብሎ እናትዬ ከወለደች በኋላ በድብቅ ወንዝ ላይ ትጥለዋለች ማለት ነው ከዛ ያው ወንዝ ይሄድና ወንዙ ላይ ነው የምታስቀምጠው እኮ ጣለችው ስል እንዲወረወረችው አይደል ያው ትለቀዋለች ምናምን ነገር ከዛ በኋላ ይሄድና የጠላቶቹ ሀገር ላይ ይገባል ማለት ነው ከዛ በኋላ እዛ ሀገር ላይ ገብቶ ምናምን ነገር
የፎር ሚስት ታገኛለች። ከዛ በኋላ እሱ ታሳድገው ምናምን ነገርና 40 አመት በንክስና ይኖራል። 40 አመት በረኝነት 40 አመት ደግሞ በቃላታቸው ነገራቸው ምናምን እንደ ያስከበረ ከካቦ ማለት ነው። ምንም ነገር ደግሞ አንተ አሳልፍ። ከዛ አገራችን ምን እነሱን እስራኤል አገራቸውን ለማስለቀቅ ከአንድም ስምንት ጊዜ ተአምራትን አድርጓል። አንደኛ እጁ ምናምን ነገር እዛ ይሄድና እዚህ ድብቱ ውስጥ ቀጥቶ እንዲሰወጣው በረዶ ይሆናል። መልሶ ቀጥቶ ደግሞ ድጋሚ ሲወጣው ደረቅ ይሆናል። ከዛ ኖርማል እጅ ይሆናል ማለት ለምጥ ይሆናል። ከዛ ዱሎ ምናምን ነገር ሀይቁ ላይ እንዲሲመተው ሀይቁ ደም ይሆናል። ከዛ በኋላ ድጌ ባላስር ደግሞ ኃይል ዱሎን የለም ሲጥሎ ቅባር ነው። ከዛ የአባብ የሆነ ደግሞ ከነዛ ከጠላቶቹ ሀገር ጋር ጠንቆ እነሱም እንደዛ ተአምራት ስለሚሰሩ የእሱ እባብ አሸንፉ የእነሱ እንዳል ምሳ በልተናል፣ ጥግብ ብለናል። ያው አዛልዬንም እናመሰግናለን። ሁላችንም በጣም ደስ ብሎናል እዚህ ጋር ያለ ነው። አንቺም ደስ ብሎሻል? ያረዳል ደስ ብሏታል። ሁላችንም እዚህ ጋር ያለ ነው ለመጀመሪያ ጊዜ ያው እና ለሁለተኛ ጊዜ አዛሉ ስናገኝ፣ ከዛን ያው በጣም ደስ ብሎናል። አዛልዬ እንወድሻለን፣ ፈጣሪ ይስጥልን። ሰብለህታችን እናመሰግናለን። ያው ስላረክሽልን ነገር በሙሉ በጣም ነው የምናመሰግነው። ሰብልዬ ቴንክ ዩ፣ በጣም ነው የምናመሰግነው። ያው እንግሊዘኛ ዛሬ መሞከሬ ነው። ቴንክ ዩ እና ዛሬ እናመሰግናለን። ይርዳው ጤና በማለዳ ጀምር። እሺ ዛሬ ገና ያው ለመጀመሪያም ያው ለመጨረሻም አይደለም ያው ለመጀመሪያም ለወደፊትም ዛሬ አዛሉን አግኝቻታለሁ። በጣም ነው ደስ ያለ። ምሳ አብረን በልተናል፣ ቡና አብረን ጠጥተናል። ራሴን አሞኛል ብላለች፣ ጉርሻም አልወድም ብላለች። ላጉርስሽ ግን ዘሩን ይዘሽልን ብትመጪ ግን ደስ ይልም። ግን እሱ አጉርሳኛለች። በስመ አብ ያጎረሰችኝ ማለት ነው። ሰው ይፈነክታል ወይም የህፃን ልጅ ያሳድጋል። የስድስት ልጅ ቴንክ ዩ አዛል፣ ያመጣን ነው የማመሰግነው። ሰብልዬ ማንቺም በጣም ነው የማመሰግነው። ዛሬ ባረግ ሙሉ እንደ ወንድማችንም እንደ እህታችንም እንደ ብራዘራችንም እንደ ሲስተራችንም ነው የምናይሽ። እናመሰግናለን። እንደ እናቱን አሳድገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም ምክሮ አሳደገኝ፣ እልህን ደብቆ አጎረሰኝ። እንደ እናቱን አሳድገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም ምክሮ አሳደገኝ፣ እልህን ደብቆ አጎረሰኝ። ይበልጣል ኢየሱስ ከናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይበጃል። እንደናት ይበልጣል፣ እንደ አባት ይበልጣል። እኔ ምስክር ነኝ ኢየሱስ ይበጃል። ተመችቶኝ ነው ጌታ ፍቅሯ አስደናቂ ነው። ለጌታ ፍቅሯ አስደናቂ ነው። በጣም ከፍ ያለ ሊደረስበት የማልችል፣ በጣም ዝቅ ያለ ልወድበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል። የጌታ ፍቅሯ ለጌታ ፍቅሯ አስደናቂ ነው። ለጌታ ፍቅሯ አስደናቂ ነው። በጌታ ፈላጊ ነው። ጌታ ፍቅር የጥቅምበት ያለ ልደርስበት ልወርድበት የማልችል በጣም ሰፊ ነው ላመልጥበት የማልችል የጌታ ፍቅር ለጌታ ፍቅሩ ፈላጊ ነው። ለጌታ ፍቅሯ አስፈላጊ ነው። ለጌታ ፍቅር ፈላጊ ነው። የጌታ ፍቅር እናመሰግናለን። ያው ለመጀመሪያ ጊዜ ነው እኔ እንዲህ ከአርቲስት ጋር እንደዚህ ተቀምጬ ምናምን ያወሩት። እናመሰግናለን። መንገድሽን ጨርቅ ቤትሽን ወርቅ ያርግልሽ። ያሰብሽ ሲያካ ውለጂ ተመለጊ
እሺ እኔ አንቺ ሰብልዬ እና መሰግናለንዬ ሰብልዬ እንዳልገባ ዘልዬ ሰብለ እህታችን እና መሰግናለን ካንቺ ጋር የነበረን ቆይታ በጣም ደስ የሚል ነበር ካዛዲዬ ጋር የነበረው ቆይታ በጣም ደስ ሲል ነበር ቅቅሉ ደሞ ምቾቱ በለው ትራሱ ላይ ያስፈልገናል አሁንማ ተመልካቾቻችን ምራቃችሁ እንዳትባ የቀልብ ምሽሮ እና በቃ ያው ይርዳው ጤና ጀለሳችን ያው በይርዳው ነው እናጋት ብራዘር ያው ያው እኔ ደሞ በተራ የሰብልዬንና አዛልዬን ልመርቅ ሰብልዬ ቤቶች ላይ እንድትሰሪ አብቃሽ አሚን ባ እንድምርቃት እኮ አሜን በሏ አቶ አፈልጉም እንዴ በቴሌቪዥን ልታፈልጉም እንዴ ለካ ትታያለች ጋዜጠኛ ነች ያው ሰለሊ እንድትወሪ አብቃሽ ማን አንተ ከኔ መጣው አዛልዬ እኔም እንደ ዛሬ ለመጀመሪያ ጊዜ ነው ያው መቤቴን የምሬ ነው ከአርቲስት ጋር እንደዚያ ብሬ ተቀምጬ ምናምን ነገር ሰውራ ዛሬ የመጀመሪያ ጊዜ ነው ሰላገን ከሷ እንስማ ደሞ እስቲ የሷን እንዴት አወራርልኝና ቀጭም አርገን እኛም እስቲ ጋዜጠኛችን አለች ከተገባች በጣም እናመሰግናለን እኛም በጣም ደስ ብሎናል ማኪን በጣም ነው እናመሰግናው እግዚአብሔር ይባርክሽ ታውራለ እንግዲህ በጣም ጥሩ ቆይታን ያደረግነው ማለት ማኪ ጥሪያችንን አክብራ እዚህ ተገኝታለች አብራን ምሳ በልታለች ልብስ ይዛልን መጣለች በጣም እናመሰግናለን ተመልካቾቻችንም እናንተም ደግሞ ለነዚህ ልጆች ራሳቸውን መቻል ይፈልጋሉ አይደል እንዴ በሚገባ መስራት ይፈልጋሉ ጀብሎ እንደዛ እንደዛ ነገር ይፈልጋሉ ከዛም የበለጠ ፋብሪካ ላይ ነው ማለት ነው አስተናጋጅ ሆነ ሲሉ እና እንግዲህ በየበኩላችን አስተዋጽኦ በማድረግ ልናያቸውን ፈልጋለን ለምትሉ በራችን ክፍት ነው ማለት ነው መታችን ማየት ነገር በዚህ አጋጣሚ አርቲስቶች አግኝቻታለሁ አዛሉን እንኳን ደስ አላችሁ እኔ ጋር የመጣችሁ መገናኘት ከፈለጋችሁ በጫማ ቁጥር 40 ነው ደውሉ እንገናኛለን በጣም ጥሩ ጊዜ ነው ያሳለፍነው ማኪ ምንድን ነው የተሰማሽ በጣም ደስ ብሎኛል ሰብሊ እጅግ አድርጌ አመሰግናለሁ ሁሌ እንፈልጋለን ግን አንዳንዴ ዝም ብሎ በራስሽ ነገር ተይዘሽ የምትፈልጊውን ሳታደርጊ ትቆያለሽና ለእኔ ገና መጀመሪያ ነው ዛሬ እንዳያችሁ ስለፈቀዳችሁ እኛ አመሰግናለሁ ወደፊት ደግሞ እግዚአብሔር ይረዳናል ጥሩ ነገር ማድረግ የምንችል ይመስለኛል ተመልካቾችንም ሌሎችንም ማሳሰብ የምፈልገው ደግሞ ምንድን ነው ከዚህ አገልግሎት ጋር አብረው እንዲሆኑ እነዚህን ልጆች አሁን ትንሽ ናቸው ግን ከዚህ ከትንሽ ነው የሚጀመረው ምንም ነገር እና አሁን መሻሻል ይፈልጋሉ መማር ይፈልጋሉ መስራት ይፈልጋሉ ሊስትሮ የሚሆን ሱቅ በደረት የሚሆን ይህን ነገር ብታረጉ የሚል ማገዝ የሚፈልግ ሰው እንዲያገኝ ጋብዛለሁ እኛም በጣም ደስ ብሎኛል ወዳቸው ደስ የሚሉ ልጆች ናቸው ጨዋ ናቸው እናከብሻለን ሻመን ኑሪ አሜን በሉን ብሪ ቻው እንወዳቸዋለን ተባረኩ